የወላይታ ዲቻ እግር ኳስ ክለብ በዘንድሮ የኢትዮጵያ ፕሪምየር ሊግ የተሻለ ውጤት እንዲያስመዘግብ ድጋፍና ክትትል ይደረጋል አሉ። የክለቡ የበላይ ጠባቂና የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም፣ የወላይታ ሶዶ ከተማ ከንቲባ ዶክተር ፍሬው ሞገስን በበኩላቸው ተጫዋቾች በሥነ ምግባር በመታነጽ አምና የታዩ ክፍተቶችን በማረም ከህብረተሰቡ የተጣለባቸውን ኃላፊነት እንዲወጡም አሳስበዋል። በድሬዳዋ ለሚጀመረው የኢትዮጵያ ፕሪምየር ሊግ ውድድር ሽኝት የተደረገላቸው ተጫዋቾችና የክለቡ አባላት በቂ ዝግጅት ማድረጋቸውን ጠቅሰው የተከፉ ደጋፊዎችን እንክሳለን ብለዋል። ለአዲሱ ተፈራ ዘገባ ሂሩት የምሩ። በክረምት ወቅት በቦዲቲ ሁለገብ ስታዲየም ዝግጅታቸውን እያከናወኑ የቆዩት ወላይታ ዲቻዎች ከቀናት በኋላ በድሬዳዋ ከተማ ለሚጀምረው ለ2017 የኢትዮጵያ ፕሪምየር ሊግ ሽኝት ተደርጎላቸዋል። በመርሃ ግብሩ የተገኙት የወላይታ ዞን ዋና አስተዳዳሪና የወላይታ ዲቻ ስፖርት ቡድን የበላይ ጠባቂ አቶ ጴጥሮስ ወልደ ማርያም ክለቡ በዘንድሮ የኢትዮጵያ ፕሪምየር ሊግ የተሻለ ውጤት እንዲያስመዘግብ የዞኑ አስተዳደር ከራሱ የሚጠበቀውን ከፍተኛ ድጋፍና ክትትል ያደርጋል ብለዋል። ሶስት በቃ ከዛ በላይ አይደለም መሆን ያለበት። ለዚህ ሁሉ ምንድነው ዝግጅት የሚባለው ነገር እኔ ስከታተል ጥሩ ዝግጅት እንደተደረገ ሰምቻለሁ። ጥሩ ተጫዋቾች ተቀላቅለዋል። አሁን ከእናንተ የሚጠበቀው አንድነት ነው፣ አንድ መሆን ነው፣ አንደኛው ሌላው ማዳመጥ ነው፣ መመካከር ነው። ችግሮች ባሉበት ቦታ ላይ አንዱ የሚናገረው ሌላው ሰምቶ ተግባራዊ ማድረግ ነው። ይሄ ካልሆነ በተበታተነ መልኩ አንዱ የሁለተኛውን ካልሰማ አሰልጣኙ የሚናገረው እኛ ማንሰማ ከሆነ ችግሮችን ብቻ የምናጎራ ከሆነ ውጤት መምጣት አይቻልም። በእርግጥ ችግሮች አሉ፣ የለው ማለት አይቻልም። ያው ከገንዘብ ጋር ተያይዞ ከዚህ በፊት የነበሩ ችግሮች አሉ። እንደምንም ይህንን ችግር ቶለሬት አድርገን ለውጤት እንሰራለን። ከዛ ውጭ ግን እኛም እንደዞን መሆን የሚገባውን ጥረት ለማድረግ ቃል እገባለሁ። እኔም በራሴ ወዳላችሁበትም ቦታ ምናልባት ጊዜ ካለ እናንተ ጋር እንሄዳለን፣ እንጎበኛቸዋለን። ስለዚህ አንድ ሆናችሁ ሰርታችሁ ውጤት አምጥታችሁ በውጤት የታጀበ ነገር ስመጣ እኛም በዚህ ልክ ከእናንተ ጋር በደስታ የምንሞላበት ጊዜ ሊኖር ይገባል። ተጫዋቾቹ በሜዳ የሚያሳዩት ባህሪ ስፖርታዊ ጨዋነትን የተላበሰ መሆን ይገባል ያሉት የወላይታ ሶዶ ከተማ ከንቲባና የቦርድ ምክትል ሰብሳቢ ዶክተር ፍሬው ሞገስ ቡድኑ በዘንድሮ ውድድር ካለፉት ጊዜያት የተሻለ ውጤት እንዲያመጣ ተጫዋቾችና አባላት ከህብረተሰቡ የተሰጠውን ኃላፊነት በአግባቡ መወጣት እንደሚገባቸው አሳስበዋል። ስፖርት ሜዳ ውስጥ ፍትሐዊ ያልሆነ ነገር ቢደረግ እንኳን የምናቀርብበት መንገድ ግን ፍትሐዊ ነው መሆን ያለበት። ፍትሐዊ ያልሆነም ጉዳይ ፍትሐዊ ባልሆነ መንገድ መፍታት፣ ትክክል ያልሆነ ነገር ትክክል ባልሆነ መንገድ ሄዶ መፍታት ስለማይቻል የወላይታ ስፖርት ክለብ የጸባይም አምባሳደር እንደሆነ ይዛችሁ መሄድ መቻል አለባችሁ። ተጫዋቾች የምታሳዩት እንቅስቃሴ እና ደጋፊ ማህበራት እዚያ ያላችሁ የምታደርጉት እንቅስቃሴ ክለቡ ትልቅ ታማኝነት አግኝቶ እንዲሄድ ድርሻው የጎላ ስለሆነ ይህን አደራ በዚህ አጋጣሚ ብሰጥ ጥሩ ነው ብዬ ስላሰብኩ ነው። የወላይታ ዲቻ ስፖርት ክለብ ለወላይታ ህዝብ ብዙ ነገሩ ነው። እያንዳንዱን መዘርዘር አይጠበቅብኝም። በአጭሩ አምባሳደሩ ነው ይወክለኛል ብሏል። አንዳንድ ደጋፊዎች ሲሉ እንደምንሰማው የወላይታ ዲቻ ስፖርት ክለብ ደሜ ነው ይላሉ። በእርግጥም ደማቸው ነው። በዚህ ደረጃ ትልቅ አደራ ተሰጥቷችሁ እየሄዳችሁ እንደሆነ አትዘነጉም። ግን ደግሞ ድጋሚ ለማጠናከር ፈልጌ ነው። አምና በኢትዮጵያ ፕሪምየር ሊግ ዝቅተኛ ውጤት ያስመዘገቡት የጦና ንቦች የታዩ ክፍተቶችን ለመቅረፍ አዳዲስ ተጫዋቾችን ወደ ቡድኑ ከማቀላቀል በተጨማሪ ሰፊ ስራዎችን ማከናወናቸው ተገልጿል። በደንብ ዘንድሮ ሊያግዙን የሚችሉ ተጫዋቾች መጥተዋል። ዝግጅታችንን በደንብ ሰርተናል ብዬ ነው ማስበው። ትንሽ የአየሩ ሁኔታ ትንሽ ያስቸገረን ነበረ እና ደጋፊዎቻችን እናስደስታለን ብለን እናስባለን። ወላይታ ዲቻ ያው ትልቅ ቡድን ነው። አዳዲስ የመጡ ልጆች ያው ምናልባት ላያውቁ ይችላሉ እንጂ ብዙዎች እዚህ ያሉት ነባር ልጆች ስለ ወላይታ ዲቻ ህዝቡ ምን ያክል እንትን እንዳለው ስሜት እንዳለው እግር ኳስ ብቻ እንዳልሆነለትም ልጆችም እዚህ አዲስ የመጡ ልጆችም ሜቢ ከኛ ጋር እየቆዩ ሲሄዱ ይበልጥ ደግሞ ስለ ክለቡም ያውቃሉ ብለን እናስባለን። ያ ደግሞ ለኛ ለውጤትም ለአንድነትም ይጠቅመናል ብለን እናስባለን። አምና ያው ስኳዳችን ጠባብ ነበረ። ተደራራቢ ጉዳቶች ሲመጡብን ያው ልጆች ስለነበሩ የተወሰኑ ተጫዋቾች ከጉዳት አገግሞ ወደ ሜዳ ለመመለስ ችግር ነበረብን በሁለተኛው ዙር ላይ።
በዛ ላይ ካርዶችም ሲደራረቡብን ትንሽ ክፍተት ፈጥሮብን ነበርና ውጤታችን ላይ መዛባት አምጥቷል ከግማሽ አመት በኋላ። ነገር ግን አሁን ዘንድሮ እነዛን ክፍተቶች ማርመን የተወሰኑ ወጣት ተጫዋቾችን ከፍተኛ ሊግ እንዲሁም ከፕሪሚየር ሊግ ላይም ልምድ ያላቸውን ተጫዋቾች አንድ አራት ተጫዋቾች በማቀላቀል እነዛን ልጆች ከነበሩን ልጆች ጋር በማዋሃድ ዘንድሮ ትንሽ ጠንከር ብለን ለመቅረብ ሞክረናል። ጥሩ ተጫዋች ስላመጣ ውጤት እንደሚመጣ ነው የሚያስበው አይደለም። ጥሩ ተጫዋቾች ቢኖሩ ለዛ ጥሩ ተጫዋች ደግሞ ማረፊያ፣ ሚተኛበት አልጋ፣ ሆቴል፣ የተለያዩ ነገሮች፣ ትጥቆች፣ ሌሎች ነገሮች ፋሲሊቲ በአግባቡ ተሟልተው ደሞዝ በጊዜ ደግሞ በውላቸው መሰረት ደሞዝ በጊዜ ተከፍሎ ውጤት ይጠበቃል። ስለዚህ ይሄን ለማድረግ ከተጫዋቾቹ የራሳቸው ስራ ድርሻ አለ፣ በአሰልጣኞቹም የራሱ ስራ ድርሻ አለ፣ ከክለቡም የራሱ ስራ ድርሻ አለ፣ ከቦርድ አባላትም የስራ ድርሻ አለ፣ ከዞን መንግስትም የስራ ድርሻ አለ፣ ከደጋፊ አባላትም የስራ ድርሻ አለ። ሁሉም የራሱን ስራ ድርሻ በአግባቡ ከተወጣ ውጤት ምንም ከባድ አይደለም። 19 ክለቦች የሚሳተፉበት የ2017 የኢትዮጵያ ፕሪሚየር ሊግ ውድድር መስከረም 10 2017 በድሬዳዋ ስቴዲየም የሚጀመር ሲሆን ከሁለት ቀናት በኋላ ወላይታ ድቻ ከኢትዮጵያ ኤሌክትሪክ ጋር ይጫወታል። የወላይታ ብሔር ዘመን መለወጫ ጊፋታ በዓል ሲደርስ ሴቶች ከሚያደርጉት ቅድመ ዝግጅት መካከል ቀዳሚው የቅቤ እቁብ መጣል ነው። በዓሉን አስታኮ የሚከናወነው ይህ ባህላዊ ትውፊት የሴቶችን አንድነትና ህብረትን ከማጠናከር ባለፈ የቁጠባ ባህልን የሚያዳብር እንደሆነም ይነገርለታል። ታዲያ በዚህ ባህላዊ ሴት ቀድሞ ባሰባሰቡት የቅቤ እቁብ መጪውን የጊፋታ በዓል ለማክበር የሚያደርጉትን ቅድመ መሰናዶ ገሱባ ተገኝታ የታደመችው ዘጋቢያችን ፍሬህይወት ተስፋዬ ናት። የወላይታ ብሔር ዘመን መለወጫ የሆነው ጊፋታ በዓል ሲደርስ የሚከናወኑ የተለያዩ ቅድመ ዝግጅት ስራዎች ይኖራሉ። ከነዚህ መካከል አንዱ የሆነው ደግሞ እናቶች በአንድ ላይ ተሰባስበው የሚጥሉት የቅቤ እቁብ ነው። የቅቤ እቁብን በአንድ አካባቢ ያሉ እናቶች ከየቤታቸው ቅቤ ይዘው ወደ አንድ ቤት ይመጡና እዛም ተሰብስበው አንድነታቸውን፣ ፍቅራቸውን እየገለጹ እየተጨዋወቱ የቅቤ እቁብን እንደሚጥሉ ነው በኦፋ ወረዳ ማንቻ ቀበሌ ተገኝተን የተመለከት ነው። ለጊፋታ በዓል አንድ ላይ ተሰብስበን የቅቤ እቁብን እንጥላለን። ለበዓሉ ባጭራ ሙቾ እንሰራለን። ባሎቻችንን ሳናስቸግር በቤታችን ከልጆቻችን ጋር በደስታ እናከብራለን። ይህ ብቻም አይደለም፣ እንደዚህ ስንሰባሰብ ፍቅራችን ይጠነክራል። ቀኑ የኳ ኢስፔዲድ ኢስፔታል ሲቆ ከጉጀቴስ ማጫሳይ ኑኒ አይቲ እኛ ሴቶች የባለቤቶቻችንን እጅ እንዳንጠብቅ ያደርጋል። በየሳምንቱ እንደዚህ የቅቤ እቁብ ይጣላል። ከዛም ለራሳችን ብቻ ሳይሆን ለተቸገሩትም ከዚሁ እንሰጣለን። ይህ ደግሞ ካለን አካፍለን መብላትን ያስተምራል። በእናቶች መካከል ያለ የእርስ በርስ ፍቅር እንዲጠነክር ያደርጋል። የብሔሩ መልካም ባህል የሆነው የቅቤ እቁብ በጊፋታ በዓል ጊዜ ሙቾ፣ ባጭራ፣ ፒጫታና ሌሎች ባህላዊ ምግቦችን ለማጣፈጥ ከመጠቀም ባለፈ በመሸጥ ለልጆች ለአዲስ ዓመት ልብስ መግዣ እንደሚጠቅም ነው እናቶቹ የሚናገሩት። የጊፋታ በዓል ሲከበር የተጣላው የሚታረቅበት ከመሆኑ ጋርም ተያይዘው እናቶች ለቅቤ እቁብ በተሰበሰቡበት ከባሏ ጋር የተጣላች እናት ካለች ስለ ማስታረቁም ሀሳብ ይወያያሉ። ኖስ ሚዮጋ ኬና ሚዮጋ ታን ወቲዲ የምንበላውን ያህል አስቀርተን የተረፈውን በመሸጥ ለአባቶች ለቅርጫ መግዣ ካጡም እንሰጣለን። የቀረውን ደግሞ ለልጆቻችን ልብስ፣ ደብተርና ስክሪፕቱ ገዝተን እናስተምራለን። ደብተር አከናታ ሸምዲ ተማሪ ሴትስ ቢሪያ ሸምዲ ተማሪ ሴትስ ሀጌ ጊፋታ ባሌ ጋክዮዴ ዱማ ዱማ ይህ የጊፋታ በዓል ሲደርስ ከባሏ ጋር ተጣልታ የሄደችው እናት ካለችም ቤቱ አዝኖ በዓል እንዳያሳልፉ በማሰብ ለማስታረቅ እንነጋገራለን። ከዛም በኋላ እሷን ወደ ቤቷ መልሰን በዓሉን ለማክበር የሚያስፈልገውን ዳታ፣ በርበሬ፣ ቆጮ እንዲሁም ሙቾ እንድታዘጋጅ ለማድረግ የምንወያይበት ቦታ ነው። ዱማ ዱማ በአመት በዓል ጊፋታ ኦተናደ
ኑኒ ሀጋ ቦታን ሀሰይድ ቃችው ሶሆግደ የሴቶችን አንድነትን በማጠናከርና ኢኮኖሚያቸውንም በማሳደግ ለቅቤ ቁብ ያለው ፋይዳ የጎላ በመሆኑ ይህ ባህል ሊያድግና ከትውልድ ወደ ትውልድ እሴቱን ጠብቆ ሊተላለፍ ይገባል። የመንግስት የልማት ፕሮጀክቶችን በጥራትና በተቀመጠው የጊዜ ገደብ በማጠናቀቅ እንደሚታወቀው የወላይታ ውሃ ስራዎች ኮንስትራክሽን ድርጅት ሌሎች ተቋማትን ለማብቃት አስፈላጊውን ድጋፍ እናደርጋለን አሉ የወላይታ ሶዶ ከተማ ከንቲባ ዶክተር ፍሬው ሞገስ። ድርጅቱ የማስፈጸም አቅሙን አጠናቆ ባስረከባቸው ፕሮጀክቶች አረጋግጦ በግሉ ዘርፍ ጭምር ተፈላጊ የሆነ መጥቷል ያሉት ደግሞ የወላይታ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ ዶክተር መሰረት በቀለ ናቸው። በወላይታ ሶዶ ከተማ ውሃና ፍሳሽ ኮርፖሬሽን ስር የሚገኘው ድርጅቱ ከሳንቲም ጠቅላላ ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር የመስኖ ግንባታ ኮንትራክት ውል ተፈራርሟል። ለትግስት ክፍሌ ዘገባ አቤኔዘር አበራ። ሳንቲም ጠቅላላ ቢዝነስ ኃላፊነቱ የተወሰነ የግል ማህበር ከወላይታ ውሃና ፈሳሽ ኮርፖሬሽን ውስጥ የሚገኘው የወላይታ ውሃ ስራዎች ኮንስትራክሽን መካከል የሚደረገው የቢኒባስ ኢንቨስትመንት እርሻ የኮንትራት ፊርማ ስነ ስርዓት አከናውኗል። ፕሮጀክትን በፍጥነትና በጥራት በተገበው ውል መሰረት በማድረስ የሚታወቅ ተቋም በመሆኑ የተሻለ አፈጻጸም በመስራት ሌሎችም ተቋማት እንዲመጡ ለማድረግ እንዲሰሩ በቂ ድጋፍ ለመስጠት ቃል መግባታቸውን የወላይታ ሶዶ ከተማ ከንቲባ ዶክተር ፍሬው ሞገስ ገልጸዋል። መንግስት ደረጃ ከሚሰራቸው ስራዎች በተጨማሪ ግለሰቦችም አንዳንድ ፕሮጀክቶችን በራሳቸው ትልቅ በጀት አሎኬት አድርገው ማሰራት ጀምረዋል። ለዚህም ዛሬ እየተደረገ ያለው ከመስኖ ጋር ተያይዞ የሚደረገው ግንባታ ዛሬ እንደ አንድ አብነት ሊወሰድ ይችላል ማለት ነው። ሶ ይሄ መነሻ አድርጎ ቀጣይ በመንግስት ተቋማት ብቻ ሳይሆን በግል ባለሀብቶችም ዘንድ ተቀባይነት አግኝቶ እየቀጠለ ያለ ከተማ አስተዳደር ውስጥ የተቋቋመ ትልቅ የውሃ ተቋም ከመሆኑ በተጨማሪ ኢንተርፕራይዙም አቅም ያለው ስለሆነ በቂ ድጋፎችን እያደረግን ከኢንተርፕራይዙ ወይም ደግሞ ከሴክተሩ ጎን ሆነን የተገቡ ውሎች በአግባቡ እንዲፈጸሙ የበኩላችንን አስተዋጽኦ የምናደርግ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የወላይታ ውሃና ፈሳሽ ኮርፖሬሽን ከዚህ በፊት ሲሰራ የነበረው የመንግስት ተቋማት ግንባታ ብቻ ሲሆን አሁን ደግሞ የግል ድርጅቶችም ጋር ውጤታማ ስራ እየሰራ መሆኑን በመጥቀስ ይሄ ውል በቀጣይም በተግባር ተጠናክሮ እንዲቀጥል ይደረጋል ያሉት ደግሞ የወላይታ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ ዶክተር መሰረት በቀለ ናቸው። ሆነ የተፈራረሙበት ከሩቅ አካባቢ መጥቶ የወሬ ሳይሆን ያው በሀገር አቀፍ ደረጃ የተመሰከረ ድርጅት መሆኑን ተገንዝቦ ለስራቸው ውጤታማነት ለስራቸውም ጥራት ጭምር ተመራጭ አድርገው መጥቶ ነው የሰሩ ውል የተፈራረሙት። ይሄ እንግዲህ ምን ያክል የዚህ ድርጅት ተሰሚነትና ታዋቂነት እየጨመረ መምጣቱ አንዱ ማሳያ ነው። የሶዶ ከተማ ውሃና ፈሳሽ ድርጅት በስሩ የተለያዩ ስራዎችን ሲሰራ ቆይቷል። ፕሮጀክቱ ከጀመረ ጥቂት አመታት ቢሆንም የተለያዩ የሀገሪቱ ክፍሎች ላይ በርካታ የመስኖና የውሃ ተቋማትን ከባለድርሻ አካላት ጋር ውል ተፈራርሞ እየሰራ ይገኛል። የወላይታ ውሃ ስራዎች ኮንስትራክሽን ድርጅት ከተዋቀረ የሶስት አመት እድሜ ያለው ድርጅት ቢሆንም በተለያዩ የሀገራችን ክፍሎች ወደ 20 የሚጠጉ የመስኖና የመጠጥ ውሃ ተቋማትን ከተለያዩ ባለድርሻ አካላት ውል ተፈራርሞ እየሰራ ይገኛል። ከነዚህም 8 የመስኖ ግድቦችን ሰርቶ አጠናቆ አስረክቧል። ብዙ ሪሶርስ እያለን ሪሶርሳችን እየባከነ ያለው፣ ስለዚህ እስከዛሬ እየሰራን ያለ ነው በዝናብ ዲፔንድ ሆነን ነበር የምንሰራው። ያ ደግሞ ውጤታማ አላደረገ ነው። ስለዚህ እንደ ትልቅ ሶሉሽን ያደረግ ነው ወንዙን ጠልፈን ወደ እርሻ አስገብተን ውጤታማ ለመሆን በዛ ምክንያት ነው ይሄንን ኢኒሼቲቭ ወስደን ዛሬ ከወላይታ ውሃ ፈሳሽ ድርጅት ጋር የተፈራረምን። የኮንትራት ፊርማ አላማ ሳንቲም ጠቅላላ ቢዝነስ ኃላፊነቱ የተወሰነ የግል ማህበር ከወላይታ ውሃና ፈሳሽ ኮርፖሬሽን ጋር የመስኖ ልማት ግንባታ ስራ ውል በመፈራረሙ በተባለለት የጊዜ ገደብ ለማጠናቀቅ የሚያስችል ነው። ዛሬ በባስኬቶ ውስጥ የሚገነባ የግል ኢንቨስትመንት እርሻ ሳንቲም ጠቅላላ ኃላፊነቱ የተወሰነ የግል ማህበር የመስኖ አውታር ግንባታ ውል ተፈራርመናል። ይህንንም
በተያዘለት ጊዜ ከዛም በበለጠ ባጠረ ጊዜ ውስጥ አጠናቀን ለማስረከብ በሙሉ ኮሚትመንት ወደ ስራ እየገባን እንገኛለን። ከዚህ በተጨማሪ እንደ ወላይታ ሶዶ የሚታየውን የውሃ አቅርቦት ችግር ለመቅረፍ ተቋሙ እየሰራ ይገኛል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አብሮነታችሁ አሁንም አይለየን። በክረምት ወራት ከጣለው ከባድ ዝናብ የተነሳ በተፈጠረው የመሬት ናዳ ምክንያት ከቤታቸው መፈናቀላቸውንና የነበራቸው ማህበራዊ መስተጋብር በመቋረጡ ተቸግረናል ይላሉ በወላይታ ሶዶ ከተማ የወይራ መንደርና የኦፋሴሪ ቀበሌ ነዋሪዎች። በከተማው የፋና ወንባ ማዘጋጃ ቤት በበኩሉ ለችግሩ ዘላቂ መፍትሄ ለማበጀት ከሚመለከታቸው ባለድርሻዎች ጋር በቅንጅት እየሰራሁ ነው ብሏል። ፍሬሕይወት ተስፋዬ ናት የዜናው ባለቤት። በወላይታ ሶዶ ከተማ አስተዳደር በፋና ወንባ በተለምዶ በወይራ መንደርና በኦፋሴሬ ቀበሌ ያሉ ነዋሪዎች ከዚህ ቀደም አካባቢው ለኑሮ አመቺ መሆኑን እያስታወሱ በአሁኑ ሰዓት ግን በመሬት ናዳ ምክንያት ከቤታቸው መፈናቀላቸውንና የማህበራዊ መስተጋብር በመቋረጡ ለኑሮ በጣም አስጊ ሆኗል ይላሉ። ማንም ህጻናትም በዚህ ወደዛና ወደዚህ የሚሻገሩበት ነው። ከቅርብ ጊዜ ወዲህ ደግሞ ዝናብ ከመብዛቱ የተነሳ የመሬት ናዳ ያባስከተለው ምክንያት ያው ጎርፉ ወደዚህ እንደዚህ እየጨመረ ጥልቀት በተለይ ዘንድሮ በጣም ነው የጨመረው። ጥልቀቱ እጅግ በጣም የጨመረው ዘንድሮ ነው እና ከዚህ በፊት ልጆች ወደዛና ወደዚህ የሚሻገሩበት ነው። ይሄ ሊሆን የቻለው በከተማ የዘነበው ዝናብ እዛ ተጠረቃቅሞ ዲች በመሰራቱ አጠቃላይ የከተማው ጎርፍ እንዳለ ወንዝ ውስጥ ከመግባቱ የተነሳ ነው። እንዳለ ወድቆ ሰው ብርና ዋጥቶ በአቅሙ ይሄ ድልድዩ እንትኑ ይሄ ወንዙ እንጭቱ አስተካክሎ ያደረገ ሁሉ ወንዙ ይዞ ነው የሄደው። በዛ ምክንያት መሻገሪያ ናጣን። በዛ ምክንያት አሁን እንትኑ ወደ ቤታችን እየደረሰ ነው። እንትኑ የለም፣ መተላለፊያ የለም። ምንም አይነት መሰረተ ልማት በሌለበት በጣም ተቸግረን ጥንታዊ ጋሪዎች ሁኔታ ምንም አይነት ለመውጣት ለመግባት ተቸግረን ማታ እንኳን ችግር ቢመጣ የታመመ ሰው አደጋ ቢመጣ ሰው በሚጥ ቢያዝ እንኳን አምቡላንስ ለመጥራት እና መምጣት በማይቻልበት ሁኔታ ተቸግረን ነው ያለ ነው። እዚህ የእናቴ ቤት ነውና ከእናቴ ጋር አንድ ላይ ነው የምኖረው እና ቦታው እንግዲህ እኛም ገዝተን እዚህ አካባቢ መተን ነበር። የመጠነው ምንጩ ከየት እንደሚመጣ አይታወቅም። በቃ እኛ ምንም ደግሞ ውሃ እዛ አካባቢ እንትን ያሉ ይሄ ምንድነው መሬቱን እንትን እየጠረጉ ወደ ወንዝ መሀል ላይ አላስገቡም። እዚሁ መንገድ ላይ አቆሙ። የሃ ጎርፉ ተጠራቅሞ የት እንደሚመጣ አይታወቅም። ከየት ምንጭ እንደሚፈልቅ አይታወቅም። በቃ እኛም ያው ቤቱን ጥተን ወተን ሌላ ቦታ ነው ያለነው። ነዋሪዎቹ በተጨማሪም በተለያዩ ጊዜያቶች የእንጨት ድልድይ በመጣል የቻሉትን ያህል ቢሰሩም እንኳን ከአየር ንብረት መለዋወጥ ጋር ተያይዞ እየጣለ ካለው ከባድ ዝናብ የተነሳ የጎርፉ መጠን ከፍተኛ በመሆኑ መንግስት ዘላቂ መፍትሄ ቢያበጅልን ስሉም ጠይቀዋል። መንግስት በአስቸኳይ ነፍስን የማዳን ስራ ቢሰራ ይሻላል ብዬ ነው ማስበው። ምክንያቱም ልጆች የሚገቡበት የለም፣ የሚወጡበት የለም። ከዚህ በፊት እዚህ ጋር የነበረው ድልድይ ራሱ እዚህ አካባቢ የነበረው ደርምሶ ጠፍቷል። ከዚህ ታችም ድልድይ ነበረ፣ እሱም ጠፍቷል። ለእኛ መፍትሄ ለዋጭ ቦታም ቢሆን ለእኛ የሚሆን ለልጆቻችን የሚሆን ይህ ቀደሙ እንትን ድልድይ የሚፈልግ ሰው ካለ እዚህ ጋር ያለው ሰው ድልድይ የሚፈልጉት ድልድዩን ለመስራት ይህን ለዋጭ ቦታ ካለ ለእኛ መስጠት እኛን በጣም ተቸግረናል። በእኛ አቅም የተቻለውን ይህም አሁን የሚታዩትን የእንጨት ድልድይ በአመት ሰው ጉልበቱን አስተባብሮ ገንዘብ አዋጥቶ አእምሮንና ጉልበቱን መስዋዕት አድርጎ ቢያንስ በአመት ከሶስት በላይ ነው የሰራው። አሁን ከሶስት በላይ የተሰራውን በጎርፍ በናዳ ምክንያት መንገዱ ጠፍቶ ያው አሁን የምታዩት ነው። ይሄ የሰው ህይወትን ከመጥፋቱ በፊት መንግስት ከእግዚአብሔር በታች ትልቅ አቅም ያለው ፓወር ያለው አካል ስለሆነ ይሄኛውን መንገድ ለሚያስፈልገው ድልድይ እንዲሰራልን። የማህበረሰቡ ጩኸት ትክክል ነው። እንደ ማዘጋጃ ቤት እኛም ዞረን አይተናል ያሉን የፋና ወንባ ቀበሌ ማዘጋጃ ስራ አስኪያጅ አቶ ነዋዝ ናስር ይህንን ችግር በጊዜያዊ ለመፍታት የአካባቢው ነዋሪዎች ተገቢውን ጥንቃቄ እንዲያደርጉ በማሳሰብ እንደ ከተማ አስተዳደር ዘላቂ መፍትሄ ለመስጠት ጥናት እየተደረገ ነው ብለዋል። እንደ መፍትሄ ልናደርግ የምንችለው አንደኛ በምን አይነት መንገድ ትሪት ብናደርገው የተሻለ ነው የሚለውም በባለሙያም ጥናት ተጀምሮበታል። በምን አይነት መንገድ ድልድይ ብንሰራበት ይሻላል ኦር ከእንደገና እዚህ ጋር ያለውን ሰው ደግሞ ሽፍት ብናደርግ ይሻላል
አሁን ግብርና አካባቢ ግብርና ኮሌጅ ጀርባ አካባቢ ያሉ ቤቶች ነበሩ። አንድ ሁለት ቤቶች 7 8 የሚጠጉ ናቸው። እዛ አካባቢ ነበሩት፣ ግን አርጀንትሊ አስጊ ነው ብለን ያሰብነው አንድ ሁለት ቤቶችን የማንሳት እንትን ኦልሬዲ ጨርሰን ከዛ ቦታ ልናነሳቸው ነው። ግብርና ኮሌጅ ጀርባ አካባቢ ያሉ ሁለት ነዋሪዎችን የማንሳት ሳይት ላይ ሌላ ቦታ አዘጋጅተን ሳይት ያለ በሊዝ የገቡ ናቸውና ሳይታቸውን ሺፍት የማድረግ ሁሉ ስራ ጨርሰናል። ከስጋት አንጻር አኳያ ቅድሚያ ሰጠ ነው። አሁን ወደዚህ ደግሞ ወደ አርሶ አደሩ መንደር ስንመጣ ደግሞ የአርሶ አደሩ መንደር አይተን ያው አርሶ አደር ሲባል ብዙ መሬት የያዘ ነው አንደኛ። ሁለተኛ ወደ ኋላ ወደ መሬቱም በራሱም ይዞታም ጠጋ ብሎ የሚሰራበትን ከቢሮ ፕሮሰስ ጋር ያለውን እኛም ፕሮሰሱን አቀላጥፈን እንጨርስለታለን። በራሱ መሬት ላይም ስለሚሰራ እንደ መንግስትም ደግሞ ድጋፍ ማድረግ ባለብን አኳያዎች ከበላይ አካላት ጋር ተመካክረን የምንችለውን የመንግስታዊ ድጋፍ እናደርጋለን። በ2016 ዓመተ ምህረት በክረምት በጣለው ከባድ ዝናብ ምክንያት በየአካባቢዎች የመሬት ናዳ ተከስቶ በርካታ ጉዳቶችን አድርሷል። የሰው ህይወትም ማለፉ የሚታወስ ሲሆን እንደነዚህ አይነት ጉዳት እንዳይደርስ የሚመለከታቸው አካላት የሚጠበቅባቸውን ኃላፊነት ሊወጡ ይገባል።